ስለ አረጋሽ ቤት ትንሽ ነገር አለ። አረጋሽ ቤት የሚባል የምሽት ክለብ ነበር። አረጋሽ ቤት የሚባል ቤት መጀመሪያ የወሰደኝ እንግዲህ ይስማለም በርጋ ነው። ይስማለም በነገራችን ላይ በእኔ የሙዚቃ ህይወት ውስጥ አንዳንድ ነገሮችን ሲያሳየኝ ነበረ። ውድ ጓደኛዬ ነው እና በነገራችን ላይ ትንሽ መረጃ ልስጣቸው ለማጮች። ይስማለም በርጋ የሙዚቃ መሳሪያ ባለሙያ ነው፣ ድምፃዊ ነው፣ ደራሲ ነው። ለብስት ጥሩነ፣ ላቦነሽ፣ ለአበበ ተካ፣ ለተለያዩ ድምፃዊዎች ለእኔ ብሳይቀር አቆያትም፣ ለምሳሌ አቆያት የሚለው እሱ ነው። እነዚህ ስራዎች እየሰራ ከዛ ውጭም ደግሞ አንድ ወቅት ላይ የአስቴር አወቀን ስራ ሰርቶ በጣም ትልቅ ተቀባይነት ነበር። አምሮብሽ አምሮብሽ የተሰኘው ስራና በቅርብ ይስማለም ጋር ብዙ ታሪክ ስላለ እንግዳ ማረጋችን አይቀርም። እንዲያው ለተመልካቾች እንዛቤ ለመስጠት ነው። ቀጥል ስለ አረጋሽ ቤት። እንግዲህ ያው አረጋሽ ቤት የሚጀምረው እንግዲህ ይስማለም ነው ያስተዋወቀኝ። እዛ ሰራ እዛ ስንሰራ ደግሞ የዜማና የግጥም ደራሲ ሞገስ ተካን መቼም የማያውቀው የለም። እዛ ነው እሱን ያገኘሁት። በዛ ሰዓት እና አመል ማለት የኔ ፍሬምን ስራ በመስጠት ይታወቅ ነበር። የራሱንም ስራ በመስራት ይታወቅ ነበር። ሀገር ፍቅር ነበር የሚሰራው እና ከነሱ አይነት አርቲስቶች ጋር መስራት ደግሞ ለኛ ቢግ ዲል ነው እና ያረጋሽ ቤት ይሉት እና አሰፋ ማሞ ተሰሰው አሰፋ ማሞ ነበር። ምናልባት እና ተመልካቾች ያስታውሱት በኢትዮ ኤርትራ ጦርነት በበለው ጀግናዬ በለው አሁን አይ ቲንክ ስዊድን ሀገር ነው የሚኖረው መሰለኝ። እሱ እነ ትርሲት ነበሩ። በጣም በጣም ወርቅ ጊዜ አሪፍ ጊዜ ነበረኝ እና ደስ ይላል። ያረጋሽ ቤትን እንግዲህ እንዴት ነው ያነሳው? እንዴት በምን ፕሮፋይል ነው ተመልከው? ባክ እንግዲህ ያረጋሽ ቤት መነሳት አለበት። ለምን መሰለኝ እንዴት አይነት ውብ ፎቶ እንዳለ ላስታውስ ነው። ስማ እኔ ኤዲ መርፌ ራሱ የኤዲ መርፌ ሙቪ ስታሩ እዚህ ሀገር ኮሜዲያ ነው። እኔ ዘፋኝ በፊት ይዘፍን ነበር እንዴ? ዘፋኝ መሆኑን የማውቀው እዚህ መድረክ ላይ ስወጣ ብቻ ነው ያየሁት። ከዛ በፊት አይቼው አላውቅም፣ ከራሴ አልፎ ማለት ነው። ይሄ ፎቶ ምናልባት ስታሳያቸው ይገባቸዋል። እና ቻችን ጎሳዬ ይስማለም በርጋ እና ኤዲ መርፌ ባንዱ አረጋሽ ቤት የሚጠሩት የተነሱት ለለፈልጌ ይገባል ገባኛል ይታያል። በጣም ደስ ይላል። አውራቸዋለሁ ይስማለም በርጋ አይ ነው እንደኛ ነው። በጣም ደስ ይላል። ዋው ሪገርም ነው። አሁንም በሙያ ውስጥ ያለው ሂደት ቀጥሎ እዚህ መድረሳችሁ ሌሎችም እናነሳቸው ነገሮች ይኖራሉ። እንግዲህ ወደማይቀረው ከሀገር ፍቅር ከወጣን ወደማይቀረው ሸዋጌጥ ልናመራለሁ። ሸዋጌጥ ውስጥ ቆይታ ይኖረናል።